ሰላም የፋፍ ቲዩቶሪያል ቤተሰቦች ዛሬ ለ12ኛ ክፍል ተማሪዎች ወይም ወደ ዩኒቨርሲቲ ላለፋችሁ ተማሪዎች የሚሆን አንድ ቲፕ ይዤላችሁ መጥቻለሁ። እሱም ስለ ጎንደር ዩኒቨርሲቲ ነው። ጎንደር ዩኒቨርሲቲ ለምትገቡ ያግዛችኋል ብዬ ስለ ጎንደር ዩኒቨርሲቲ ይዤላችሁ መጥቻለሁ ማለት ነው። ጎንደር ዩኒቨርሲቲ መገኛው ጎንደር ሲሆን በውስጡ ያሉ ግቢዎች ጎንደር ዩኒቨርሲቲ በዋናነት 5 ግቢዎች አሉት ማለት ነው። እሱም ጂሲ ግቢ ወይም ሄልዝ ሳይንስ ኮሌጅ ይባላል። አንደኛው፣ ሁለተኛው ደግሞ ፋሲል ግቢ ወይም ኢንጂነሪንግ ሳይንስ ይባላል። ሶስተኛው ቴዲ ወይም ኦል ናቹራል ሳይንስ የሚሰጥበት ነው ኤክሰፕት እንግሊሽ ሳይንስ and ሄልዝ ሳይንስ and አግሪካልቸር ሳይንስ። አራተኛው ደግሞ ግቢ ማራኪ ግቢ ሲሆን እሱ ኦል ሶሻል ሳይንስ ይሰጥበታል ማለት ናቹራል ሳይንስ አይሰጥበትም፣ ኦል ሶሻል ሳይንስ ይሰጥበታል። አምስተኛው ጤንዳ ግቢ እሱ የሚሰጥበት አግሪካልቸር ሳይንስ ነው ማለት ነው። ማራኪና ቴዲ ሸትረንና ፋሲል ግቢ የተያዙ ግቢዎች ሲሆኑ ጤንዳና ደግሞ ሄልዝ ግቢ የተለየ ቦታ ነው ያሉት ማለት ነው። በቦታቸው ይለያያሉ፣ ተራርቀው ማለት ነው። የአየሩ ሁኔታ ጎንደር በሰሜን ኢትዮጵያ ስለምትገኝ በጣም ከፍተኛ ቦታ ላይ ነች። ይህም የጎንደር አየር ቀን በቀን ፀሐያማ መሸት ሲል ደግሞ ብርዳማ እንደሆነ አድርጎታል። ከቤታችን ስትወጡ ሹራብ ነገር ብትይዙ ይመረጣል። ጎንደር ከአዲስ አበባ በ727 ኪሎ ሜትር ርቀት ላይ ትገኛለች። ከአዲስ ጎንደር በሀገር አቋራጭ ባስ ማለትም ሰላም ባስ፣ ሀበሻ ባስ፣ ዘመን ባስ፣ ጎልደን ባስ እና በታታ ባስ እና በሌሎች ባስ ከተጓዝ በአንድ ቀን ደርሳለን። ወይም ደግሞ ከመናኸሪያ ወደ ባህር ዳር ከአዲስ አበባ መናኸሪያ ወደ ባህር ዳር ተጉዘን ከዛም ባህር ዳር አድረን ወደ ጎንደር መምጣት እንችላለን። ነገር ግን የመጀመሪያው ምርጫ ብትጠቀሙ ይሻላል። ምክንያቱም ወጪ እንዳይበዛባችሁ ከእንግልት ለመዳንና ከላይ የተዘረዘሩትን ባሶች ብትጠቀሙ አሪፍ ነው። በፕሌን መምጣት ለምትፈልጉ ደግሞ ኢትዮጵያ አየር መንገድ በመጠቀም በደቂቃዎች ውስጥ ጎንደር አየር ማረፊያ መድረስ ይቻላል። it takes only 41 minutes 41 ደቂቃ ብቻ ማለት ነው የሚፈጅባችሁ። ዋጋው የእናንተ ትኬት መቁረጫ ቀን ይወስናል። ቅድሚያ ለሚጓዙ ተጓዦች ከ1600 ጀምሮ ካልሆነ ግን 2300 ኢትዮጵያ ብር ድረስ አየር መንገዱ ያስከፍላል። ማስጠንቀቂያ፣ ከመናኸሪያ ወደ ግቢ በምትሄዱበት ወቅትና ግቢ ከገባችሁ በኋላ ወደ ከተማ ምናምን ስትወጡ ንብረታችሁን በንቃት መጠበቅ ይኖርባችኋል። ምክንያቱም ከተማሪው ላይ አዲስ ወይም ከተማሪዎች የግቢ ተማሪዎች የሚሰርቁ የተደራጁ ሌቦች አሉ። የትኛውን ግቢ ለምትገቡ ተማሪዎች አደራ ማለት የምወደው የንብረታችሁ ነገር በጣም መጥፎ የዝርፊያ ወንጀሉ ተበራክተዋል። በጣም የሚዘጋው ነው። በተለያየ ፋሽኖች እየመጡ ስለሆነ ራሳችሁን እንጠብቁ ነው። ሌላ ጎንደር ዩኒቨርሲቲ ለየት የሚያደርገው ወባ ቢምቢ ምናምን የሚባል ነገር የሌለ ማኛ ግቢ ነው። እዛ ወባ የለ ቢምቢ የለ፣ በቃ ደስት ፈታ ነው ማለት ነው። ተምሩ በጎንደር ዩኒቨርሲቲ ሄልዝ ሳይንስ ኮሌጅ በሀገራችን ቀደምት ከመሆኑ የተነሳ በሀገሪቱ ካሉ ዩኒቨርሲቲዎች አሪፍ የሚባሉ የትምህርት አሰጣጥ አለው። በሄልዝ ሳይንስ ኮሌጅ ጎንደር አይታማም ማለት ነው። በሄልዝ ሳይንስ ኮሌጅ ውስጥ ያሉ ዲፓርትመንቶችን ከዲስክሪፕሽን ስር በማስቀምጥላችሁ ሊንክ እሱን በመጫን ማየት ትችላላችሁ ማለት ነው። አስቀምጥላችኋለሁ እዛ ስር በመንካት ምን አይነት በሄልዝ ሳይንስ ኮሌጅ ውስጥ ያሉ ዲፓርትመንቶችን ማየት ትችላላችሁ ማለት ነው። ሌላኛው ደግሞ ኢንጂነሪንግ ሳይንስ የተከፈተው በቅርቡ ጊዜ ሲሆን እንኳን በሀገራችን ካሉ ዩኒቨርሲቲዎች የመጀመሪያው ደረጃ የሚይዝ ካምፓስ ነው። ባይ ዘ ዌይ ፈርስት ጄኔሬሽን ከሚባል ውስጥ ካምፓስ ውስጥ ነው ማለት ነው ጎንደር ዩኒቨርሲቲ የሚመደበው። ዩኒቨርሲቲ የመጀመሪያው ደረጃ የሚይዝ ካምፓስ ነው። በውስጡ 8 የተለያዩ ዲፓርትመንቶች አሉት ማለት ኢንጂነሪንግ ውስጥ ኤሌክትሪካል እና ኮምፒውተር ኢንጂነሪንግ፣ ባዮሜዲካል ኢንጂነሪንግ፣ ኬሚካል ኢንጂነሪንግ፣ መካኒካል ኢንጂነሪንግ፣ ሲቪል ኢንጂነሪንግ፣ ኮንስትራክሽን ኢንጂነሪንግ እና ኢንዱስትሪያል ኢንጂነሪንግ እና ሃይድሮላይሲስ ኢንጂነሪንግ ሲሆን ምናልባት ኔክስት ይር የሚጨመር ዲፓርትመንት ይኖራል የሚል ተስፋ አለ። በተጨማሪ ጎንደር ዩኒቨርሲቲ በአይኦቲ ማለትም በኢንጂነሪንግ ሳይንስ ለተከታታይ 3 ዓመት ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች አንደኛ በመውጣት ሃትሪክ ሰርቷል። ዩኒቨርሲቲው በጤናው ዘርፍ የካበተ ልማድ እና ዝና አለው ሲሆን ደግሞ ለቴክኖሎጂ ኢንጂነሪንግ ሲኤስሲ ሞር ትኩረት እየሰጠ ይገኛል። ፈርስት ሴሚስተር ኢንጂነሪንግ ኮርስ አፕላይድ ፈርስት ሴሚስተር ኢንጂነሪንግ ኮርስ ላይ ማለት ነው ቢኖራችሁ የሚመረጡ እንትኖች ቡኮች
እንጠቁማችሁ ማለት ነው። እሱም አፕላይድ ዋን ወይ ማትስ ጋይድ ቡክ ካላችሁ እንዳትረሱ። መካኒክስ የሱን ቡክ፣ ድሮይንግ ማቴሪያል እንዳትረሱ። የሚያስፈልጋችሁ ማቴሪያሎች ሆነ ድሮይንግ ማቴሪያል እንዳትረሱ። ኮሙኒኬቲቭ እንግሊሽ ማለት ሲቪክስ፣ ኢንጂነሪንግ ፕሮፌሽን። ሌላኛው ደግሞ ስለ ምግቦቹና ካፍቴሪያዎቹ ነው። በዩኒቨርሲቲ አባውት ምግብ ቤቶቹ ነው። ለነን ካፌ ተማሪዎች ፋሲል ግቢ ውስጥ ወደ 4 ሎጆች አሉ። ከ4 ሎጆች ውስጥ አንዱ አሪፍ የሚባለው 560 ብር ወራዊ ኮንትራት፣ ምሳና እራት ነው፣ ቁርስ ኮዚናን ነን ካፌ ቁርስ የበሶ ኮንትራት አለ። ፋሲል ሎጅ ኖርማል ምግብ ነው። መምህራን ሎጅ ምግቡ ዋው ነው። ማሚ ሎጅ እዚህ ምግብ ቤት ዋጋ ከመምህራን ጋር ተመሳሳይ ሲሆን ምግባቸው ግን አንደኛ ነው። ኮፊ ሃውስ ሎጅ እዚህ ምግብ ቤት አሪፍ ነው። ዋጋቸው ከላይ እንደተጠቀሰው ተመሳሳይ ነው። ከላይ ጠቀስኳችሁ ሎጆች በአጠቃላይ ፋሲል ግቢ ውስጥ ያሉ ናቸው። ተጠቀማችሁና ምግባቸው ዋጋቸው አንፃር በጣም አሪፍ የሚባሉ ሎጆች ነው። እነዚህ ሎጆች ተጠቀሙ፣ አሪፍ ነው። ማስታወቂያ እንዳይሆንብኝ ማለት ነው። ይህን ይመስላል ያለኝ ቲፕ። ሌላ ተጨማሪ ነገር ስለ ጎንደር ዩኒቨርሲቲ ጠይቁኝ በውስጥ መስመር፣ በኮሜንት ላይ ላጋራችሁ እችላለሁ ማለት ነው። በጣም አመሰግናለሁ። ሌሎች ተማሪዎችም እንዲደርስ ሼር ላይክ ማድረግ እንዳረሱ ማለት ነው። ሌሎች ተማሪም እዛ ለሚሄዱ ሼር አድርጉላችሁ ማለት ነው። የተለያዩ ሌላ ጥያቄ ካላችሁ ስለ ጎንደር ኮሜንት ላይ አስቀምጡልኝ። ሰብሰብ አድርጌ በቪዲዮ ይዤ እመጣለሁ ወይም እዛው መልስላችኋለሁ። ደህና ሁኑ። አመሰግናለሁ።